ሰላም ጤና ይስጥልን። እንዴት ናችሁ? ታደለ ነኝ። ዛሬ ይዤላችሁ የቀረብኩት እቺን ድሮይንግ እዚህ ጋር እንደምንመለከታት እቺን ድሮይንግ ነው ዛሬ የምንሰራት። ሁለት ናቸው፣ እቺኛዋን ድሮይንግ እና ሁለተኛ ላይ ደግሞ እቺኛዋን ድሮይንግ ሶሊድ ወርክ ላይ እንሰራታለን ማለት ነው። ወደ መጀመሪያው እንሄዳለን። የመጀመሪያዋን ድሮይንጋችንን እንጀምራለን። የመጀመሪያው የምንሰራው አራት ማዕዘን ነው። አራት ማዕዘን እንሰራለን። ያ ማለት ከዚህኛው ጠርዝ እስከዚህኛው 60 ነው። እንደዚሁም ደግሞ የስፋቱ ደግሞ 42 ነው። ስለዚህ እሱን እንሰራለን ማለት ነው። ስለዚህ 66ቱ ወደዚህ ነው፣ 60ው ቁመቱ ነው። ስለዚህ በዚህ መሰረት እንጀምራለን ስራችንን። ስለዚህ ፓርት ላይ እንገባለን። ፓርት አክቲቭ ከሆነልን በኋላ የመጀመሪያው ስራችን ኤክስትሩድ ስለሆነ ሁለት አማራጮችን ትጠቀማላችሁ። ብዙውን ጊዜ አጭር የሆነውን መንገድ ለማሳየት እሞክራለሁ፣ እናንተ በተመቻችሁ ማየት ትችላላችሁ። ስለዚህ እኔ አሁን ኤክስትሩድ ስለሆነ መጀመሪያ ላይ የማደርገው ኤክስትሩድን እመርጥና ፍሮንት ፕሌንን መረጥኩት። ፍሮንት ፕሌንን ከመረጥኩ በኋላ የመጀመሪያው የማደርገው ከሴንተር ተነስቼ ኦኬ፣ ከኮርነር ተነስቼ ወደ ላይ አንድ ላይ እንመርጣለሁ። ሰራኋት። ሌላኛዋ ደግሞ ከዚህ ተነስታ ወደዚህ የምትሄድ ናት። ቀለል አድርጌ ነው ማለት በተለያየ እንትን ላይ ልታገኙ ትችላላችሁ። ስራዎቹን በቀላሉ እንድታቁት እና በፍጥነት መስራት እንድትችሉ በማሰብ ቀለል ያለውን ነው እኔ ማሳያችሁ፣ ቀለል ባለው። ስለዚህ የመጀመሪያው እንደምትመለከቱት እዚህ ጋር እቺን ወደዚህ ላዙራት። እንደምትመለከቱት አሁን ከዚህኛው ጠርዝ እስከዚህኛው ጠርዝ ያለችው ስፋቷ 12 ናት። የዚህኛውም 12 ነው። ቁመቱ የዚህኛው ነው 66፣ ከዚህ ደግሞ 60 አለው ማለት ነው። ስለዚህ በቀላሉ ይሄኛው ላይ እንወስዳለን። 66 ነው ይሄ 66፣ ይሄኛው 60 ነው። ይችኛዋ ስፋቷ 12፣ ይሄም 12 ነው። አሁን ምንም ሌላ ነገር መስራት እንደዚህ እንደዚህ ምናምን ምንም ሳትሉ በዚህ አይነት መልኩ ይሄ ከመጣላችሁ በኋላ ምንድነው የምታደርጉት? ይህንን ኦኬ ብዬ ወይም እዚህኛው ጋር ጊዜ ሳረገው ኤክስትሩድ ያደርጋል። ለምን? ኤክስትሩድ ስለሆነ ቅድም መርጬ የመጣሁት ኤክስትሩድ ስለሆነ አሁን የዚህን ሙሉ ፓርት ኤክስትሩድ ያደርጋል። ለምን ኤክስትሩድ ነው የተመረጠው? ስለዚህ ኤክስትሩድ ሲደረግ እኔ ከሚድ ፖይንት ላይ ለምን ሪብ ስለሚደረግ እዚህ በ42 ነው የምናሳድገው ወይም ደግሞ ስፋቱን የምንወስንለት። ስለዚህ 42 አስገባለሁ። ዲዛይኑ ይሄን ይመስላል ማለት ነው። ይሄ ከመጣ በኋላ ኦኬ ማለት ነው። ኦኬ ስል ይሄንን መስሎ መጣ። ይሄ ከመጣ በኋላ በዚህኛው ሳይድ እና በዚህኛው ሳይድ ግን ምን አለ? ቻምፈር አለ። ቻምፈሩ ደግሞ 12 12 ነው። ስለዚህ ቅድም በባለፈው እንዳሳየዋችሁ ቻምፈር ውስጥ እገባለሁ። ከዛን ቻምፈር እችኛዋን መስመር እና እችኛዋን መስመር እመርጥለታለሁ። ስለዚህ 12 12 ነው። ስለዚህ እዚህ ጋር 12 ሳስገባ ሁለቱን በ12 ቻምፈር ያደርግልኛል። በዚህ አይነት መልኩ እኩል ናቸው። ስለዚህ 12 12 ስለሆኑ በሁሉም ሳይድ ያለው በቃ እኩል አድርገን በዚህ አይነት መልኩ ቻምፈር አደረኩት። በቃ ምንም ሌላ ነገር ውስጥ አልገባው። ለምሳሌ ይህ ኖርማል ነው። ስለዚህ ኖርማል እንዳለ ሆኖ ለምሳሌ ፊሌት ብዬ ሁለት አማራጮቹን ላሳያችሁ፣ ሁለቱንም መጠቀም ትችላላችሁ ብዬ አስባለሁ። አንደኛው ሶስቱንም መምረጥ አንድ፣ ይሄኛውን ፌስ ደግሞ ሁለት፣ ሶስተኛው አዙራችኋት እዚህ ጋር ስታደርጉት ይሄን አይነት ቅርጽ ትይዛለች። አንደኛው አማራጭ ይሄ ነው። ሁለተኛው አማራጭ ደግሞ ማሳያችሁ ምንድን ነው? ይህንን ወደ ነበረበት ተመለስ። ይሄ እንደዚህ ከሆነ በኋላ ፊሌት ትሉትና ሁለቱን ብቻ እችንና እችኛዋን ኮርነር ተጠቅመን
ፊሌት ማድረግ እንችላለን። ያ ማለት እቺን እዚህ ጋር አመጣለሁ፣ እቺኛዋን ላይ እነካለሁ፣ ሁለተኛ እቺኛዋን ላይ እነካለሁ። አሁን እዚህ ጋር አመጣና 21 አይደለ ድሮይንጋችን ላይ ያለው 21 ነው ራዲየሱ። ስለዚህ ራዲየሱን እዚህ ጋር አጀስት ስናደርገው እዚች ጋር 21 ሳስገባ ልክ የቅድሞ ቦታ ላይ መጥቶ ይገብልኛል ማለት ነው። በ21 ሚሊ ሜትር ነው የሰራው። ይኸውና በቃ በዚህ አይነት መልኩ እንደዚህ ማምጣትም ይቻላል ማለት ነው። በሁለቱም ብሰሩ ተመሳሳይ ነው የሚመጣው። ብዙም እንትን አትበሉ። አሁን ኤክስትሩድ ያደረኩት ከመሃል የተጠቀምኩበት በዋናነት ምንድን ነው፣ ለምንድን ነው የተጠቀምከው የሚል እንትን ካለ አሁን አሳያቸዋለሁ። አሁን ፍሮንት ፕሌን ነው የተጠቀምኩት። ፍሮንት ፕሌንን ኖርማል ሳደርገው መሀል ላይ ነው የሚገባልኝ። ከዛም በኋላ ለምን ኤክስትሩድ ያደረኩት ከመሃል ስለሆነ፣ ስለዚህ እሱን ካመጣው በኋላ ስኬች ማድረግ እችላለሁ። ከፈለግኩ ሪብ ማድረግ እችላለሁ። አሁን ግን እኔ የምፈልገው ሪብ ለማድረግ ድሮይንጉ መጀመሪያ መቀመጥ ስላለበት ነው። ስለዚህ ምን እናደርጋለን? ከዚህ ጋር እንነሳለን። ከዚችኛዋ ጠርዝ ወደዚህ አካባቢ፣ ከዛ ወደዚህ፣ ከዛ ወደዚህ ብመጣ ለምንድን ነው ይችኛዋን እዚህ ጋር ያለችውን ክፍተት መወሰን ስላለብኝ ነው፣ ቁመቷን፣ ይችን ቁመት። ስለዚህ ዳይሜንሽን ውስጥ ገብቼ ይችን ወስዳለሁ። ስለዚህ እቺ 27 ናት የሚለው 27 ላይ ነው ያለው። ስለዚህ ዝቅ ይልልኛል ማለት ነው። ድሮይንጋችን በዚህ አይነት መልኩ ስለሚል እዚህ ጋር ከፍታዋን እንደምትመለከቱት የዚህኛው 42 ነው፣ እዚህ ቁመቱ 42 ነው፣ የዚህኛው ግን 27 ነው። ስለዚህ 42 ከፍታ ላይ እናስቀምጣታለን። እችኛ 27ቷ የሰርኩላ ስለሆነች ነው 42። ስለዚህ ይሄን ይመስላል ማለት ነው። ይሄ ከመጣ በኋላ አሁን ይሄ ከሴንተር ነው የተነሳው። ስለዚህ ስፋቷ ከሴንተሩ ወደ ውጭ ያለችው ስፋት ስንት ናት? እቺ ውፍረት ማለት ነው 12 ናት። ከዚህኛው ጠርዝ እስከዚህኛው ጠርዝ ግን 15 ነው። ስለዚህ አሁን እኛ እየሰራን ያለ ነው 15 ስላልሆነ በዚህ አይነት መልኩ ካስቀመጥነው በኋላ አሁን ይሄንን በሪብ እንስራው። አሁን ይሄንኛውን አስቀምጠናል፣ ይሄንን አስቀምጠናል። ስለዚህ ትሪም ብዬ ይሄንን መጀመሪያ አጠፋዋለሁ። ይህንን መስመር እንደዚህ ያጠፋዋል። አሁን ይሄ ሪቭ ይሆንልኛል ማለት ነው። ቅድም ማለት በባለፉት ላይ ለማሳየት ሞክሬ ነበረ። ሪቭን ግን በስራ እናያለን ብያችሁ ነበር። አሁን ሪቭ ላረግ ነው። ይሄ ግን ሪቭ ወደ ላይ ስለሆነ እዚች ጋር መታችሁ ችን ስትነኳት ቀስቷን ወደ ውስጥ ታደርግላችኋለች። ስለዚህ ስፋቱ 12 ነው። ስለዚህ ከመሃል ነው የሚነሳው። እዚህ ጋር 10 ነው የሚለው። ስለዚህ ይችን 12 ማድረግ ነው። ከመሃል ተነስቶ ነው የሚሄደው። ምሳሌ እንደዚህ ብታዞሩት ይሄን ይመስላል ማለት ነው። አሁን 12 ኦኬ፣ 21 ብየው ነው ይሄንን ያክለው። ስለዚህ 12 ነው፣ ይችን ነው የምታክለው። ስለዚህ ሪብ እናደርጋለን። ኦኬ ስለው ሪብ ማድረግ በእንደዚህ አይነት መልኩ ድሮይንጋችን ይህንን ይመስላል ማለት ነው። ግልጽ ይመስለኛል። በጣም በቀላሉ ኮንትሮል ፕላስ 7 ስታደርጉት ትክክለኛ ስሪዲ ፖዚሽኑን ይይዝላችኋል። ቱዲ ለማድረግ ኮንትሮል ፕላስ 8 ነው የምታደርጉት። በዚህ አይነት መልኩ ኮንትሮል ፕላስ 7 አድርገን ይህንን ይመስላል። ለማሽከርከር ከፈለጋችሁ ደግሞ እንትኖቹን መጠቀም ትችላላችሁ። እነዚህ ከርሰሮች አሉ፣ አፕ ኤንድ ዳውን የምንላቸው እነሱን በመጠቀም ማሽከርከር ትችላላችሁ። ከዛ ውጭ ደግሞ የማውዛችሁን የሴንተር ቦሉን ይዛችሁ ደግሞ መጫወት ትችላላችሁ ማለት ተጭናችሁ እጃችሁን ማውዙን ስታሽከረከሩት አብሮ ይዞራል ማለት ነው። በዚህ አይነት መልኩ የመጀመሪያው ስራ ይሄንን ምስል አመ ይችን ነው። ይህንንም ለመስራት ቅድሙ የተለየ ነገር አንጠቀምም፣ ተመሳሳይነት ይኖራቸዋል። እነሱን ተጠቅመን ነው ድሮይንጋችንን የምንሰራው። ስለዚህ አሁን መጀመሪያ እዚህ ጋር እንደምንመለከተው ውፍረቱ ባለ 20 የሆነ ቁመቱ 90 እንሰራው። ስለዚህ የመጀመሪያው አረክታንግል በዛ አይነት መልኩ እንሰራለን።
ከዛም በኋላ ወደ ላይ ያለውን እናስኬዳለን ማለት ነው። ስለዚህ አብረን እንስራ። ስለዚህ ፍሮንት ፕሌን መረጥ የመጀመሪያውን ፍሮንት ፕሌን ላስቀምጬ ነው የምሰራው። ስለዚህ ኤክስትሩድ ስለሆነ በቀላሉ ኤክስትሩድ ብዬ ከተነሳው ራሱ መጨረሻ ላይ ኤግዚት ስለው እሱ ራሱ ይሰርልኛል ማለት ነው። ስለዚህ ሴንተር ሬክታንግል ብጠቀም ከመሃል እንዲነሳልኝ ፈለግኩ። ስለዚህ በዚህ አይነት መልኩ አስቀመጥኩኝ ዳይ ስማርት ዳይሜንሽንን። ከዚያ ወደዚህ ይችኛዋል ከፍታዋ 20 ናት። 20 ስለሆነች ይችን 20 ኦኬ 20 ሆነች። ወደዚህ ደግሞ ቁመቷ 98 ነው። ስለዚህ ይችን 98 አስቀመጥኩኝ። ስለዚህ አሁን ምንድነው ከዚህ ጋር ተነስቶ ወደዚህ እንደዚህች የምትሄዳለች 14 14 ወደ ላይ የምትገባ ማለት ነው። ወደዚህ 14 ወደ ላይ ደግሞ 6 ከፍታ ያላት ማለት ናት። ስለዚህ እሷን እንሰራለን ማለት ነው። ስለዚህ እሷንም ለመስራት በቀላሉ በላይን መስራትም ይቻላል፣ ከፈለግን ደግሞ በሬክታንግል መስራት ይቻላል። እንደዚህ አድርጎ ሴንተር የሬክታንግል ስለሆነ እሷን ወደ ኮርነር እንቀይርና ከዚች ጋር ጀምረን እዚህ ጋር የምታበቃ እንደዚች ከፍ እናደርግና እንደዚች አድርገን እናስቀምጣለን። የመጀመሪያው ከዚችኛዋ ላይን እስከዚችኛዋ ላይን ያለችንን ርቀት እንወስዳለን። እሺ 14 ናት። የዚህም ከዚህኛው ላይን እስከዚህኛው ላይን ያለችን ርቀት እቺ 14 ናት። ከዛ አሁን ምንድን ነው የማደርገው የዚህን ከፍታ 6 ነው። ይሄ 6 ነው። ስለዚህ ይሄ 6 ሲሆን ይሄኛውም 6 ይሆናል፣ አንድ ላይ ስላሉ ማለት ነው። በዚህ አይነት መልኩ ይመጣል ማለት ነው። 6 ናት እቺ ከፍታዋ። ወደዚህ 14 ወደዚህ 14 ይሄ 20 ነው። ይሄ 12 ነው። ስለዚህ መሀል ላይ ነው ያለው ቀዳዳው ማለት ኦኬ። እዚህ ጋር ዳይሜንሽን ስህተት አለ። ይችኛዋ 20 ናት። ስለዚህ ይሄንን የሚመስል ነው። አሁን ይሄ ከመጣ በኋላ ምን አደርጋለሁ? ትሪም አደርገዋለሁ ይሄኛውን መስመር። ስለዚህ ፓወር ትሪምን ተጠቅሜ በዚህ አይነት መልኩ ሰራሁት። ኦኬ አልኩት። ይህን ኤግዚት ስለው ወደዛ ይሄዳል ማለት ነው። ስለዚህ ኤክስትሩድ የምናደርገውን መወሰን እንችላለን ማለት ነው። ኤክስትሩድ የሚሆነው ወይም ስፋቱን መወሰን ማለት 42 ነው። 42 ብለን ማስቀመጥ ነው። ስለዚህ ይሄኛውን ዲያሜትሩን 42 ኦኬ፣ ይሄው ጨረስ። ስለዚህ ይሄንን የሚመስል ይመጣል ማለት ነው። ከዛን አሁን ምንድን ነው የምናደርገው ቶፕ ቪው ላይ ወይም ከላይ ነው የምንሰራው። አሁን የምናስቀምጠው እዚህ ላይ ስለሆነ ይህንን እንጫንና ኖርማል ብለን መነሳት እንችላለን። ከፈለግን ደግሞ ቶፕ ፕሌን መርጠን መነሳት እንችላለን። ስለዚህ አሁንም ኤክስትሩድ ስለሆነ የምንፈልገው ኤክስትሩድ እለዋለሁ። ዘና አክቲቭ ይሆናል እዚህ መሀል ላይ። ከዚችኛዋ ላይን ወደዚህ የሚወርድልኝ ላይን ሴንተር ላይን ካስቀመጥኩ በኋላ ከፈለግኩኝ በዚህኛውም ላይን ቀለል ባለ መልኩ ለመስራት ከፈለግን በእንደዚህ አይነት መልኩ ይህንን ሴንተር ላይን ካመጣን በኋላ እዚህ ነው ያለን። ስለዚህ ሴንተር ሪታንግላችንን አምጥተን ከዚህ ጋር ተነስተን እንደዚህ ብናደርገው ይህን የመሰለ ሪታንግል ይወጥልናል። እዛ ውፍረቱን የዚህ ውፍረቱ 14 ነው። ስለዚህ 14 እናስገብለታለን ማለት ነው። ስለዚህ ከዚህኛው ከዚህ እስከዚህ ያለውን ይሄን ስናስገባ 14 ስንለው ትክክለኛ ቦታው ላይ ሄዶ ይቀመጣል ማለት ነው። ስለዚህ 14 ሆነ። 14 ላይ ካረግን በኋላ ኤክስትሩድ የምናደርገው ወይም ደግሞ ወደ ላይ ከፍ የምናደርገውን ቦታ መወሰን ነው። ያንን ለማስቀመጥ ውፍረቱን 14 አደረግን። ከፍታው ነው። ስለዚህ ከዚህም በኋላ ያለው የሚቸግረን ነገር የለም። አሁን ኤክስትሩድ ብዬ ስለሆነ የተነሳሁት ኤክስትሩድ ራሱ ያደርግልኛል። ከዛን ከፍታችን እዚህ ጋር እንደተቀመጠው ከዚህ ተነስተን ከዚህኛው ማለት ነው እስከ ላይ ድረስ ያለውን ነው ይዘን የምንነሳው። ስለዚህ ከዚህ እስከዚህ 21 ነው።
እዚህ ደግሞ ወደ ላይ ያለው 21 ነው። ስለዚህ 42 ነው ማለት ነው። ከፍታው ከፍ እንዲልልኝ አድርጋለሁ። 42 ተቀብሎልኛል። ስለዚህ ይሄንን የሚመስል ይመጣል ማለት ነው። ስለዚህ ይሄንን ሰበን ላይ ሳደርገው ይሄ ይመጣል። ስለዚህ ይሄንን ሼፑን መቀየር ነው፣ ልክ እንደ ቅድሙ ማለት ነው። ከላይ ያለችውን ክቧን ለማምጣት ሶስቱን ፌስ መርጠን ማምጣት እንችላለን። ከፈለግን ደግሞ ሁለቱን ፌስ ተጠቅመን 42ቷን 22ቷን 21 እዚህ ጋር የተቀመጠችውን ራዲየስ ለማምጣት ይሄንና ይሄንን አድርጎ 21 ማስገባት ነው። መሀል ላይ ይመጣል። ካልሆነ ደግሞ ፌሱን ያንን ሶስቱን ፌስ መርጠን ደግሞ 21 እንዲገባን ማድረግ ይቻላል። ችግር የለውም። ስለዚህ ፊሌት ውስጥ እንገባለን። ፊሌት ውስጥ ከገባን በኋላ ከተፈለግን በዚህ ከፈለግን በዚህ ማምጣት እንችላለን። ተመሳሳይ ነው የሚመጣው። ለምሳሌ በዚህኛው እንሂድ። ይችኛዋን እና ይችኛዋን ክሊክ አድርገን 21 እዚህ ብሰጠው 21 ሳስገባ ይህንን ይሰጠኛል ማለት ነው። አይ አይሆንም፣ በዚህኛው ሳይሆን በዛኛው ካላችሁኝ ደግሞ ኦኬ። ስለዚህ ይችኛዋን እዚህ ጋር መርጥና ይህንን ፌስ ሁለተኛውን ፌስ እዛን ይህንን መርጬ እዚኛውን ይህንን ሶስተኛውን ፌስ ስመርጥ ይሄው ይመጣል። ያ ማለት 21 ነው፣ እሱም 21 ነው የሚመጣው ማለት ነው። ስለዚህ በዚህ አይነት መልኩ ትክክለኛውን ፌስ ማምጣት ይቻላል። ተመሳሳይ ምንም ልዩነት የለውም። እዚህ 24 ነው ወደ ውስጥ የሚገባው፣ ከዚህ ደግሞ ወደዚህ 21 ነው የሚመጣው። ስፋቱ 12 ነው። ስለዚህ በዚህ ችኛዋ ፕሌን ላይ በቀላሉ እናስቀምጠና ከዛም በኋላ ያኛውን ከበስተጀርባ ያለው ግን ከዚህ እስከዛ ያለው ስፔስ 50 ነው። ከዚህ ጋር ተመሳሳይ ነው፣ 21 ሆኖ 50 ነው ርቀቱ ያለው። የዚህን ካስቀመጥን በኋላ የዛኛውን መብሳት ቀላል ይሆናል ማለት ነው። ከዚህ እንጀምር። ስለዚህ ይህንን እንነካለን። አሁን ኤክስትሩድ ከት ስለሆነ የማደርገው ኤክስትሩድ ከት ነው የማደርገው ማለት ነው። ስለዚህ ኤክስትሩድ ከት እለዋለሁ። ስለዚህ ከዚህኛው ነው የተነሳሁት። ከዚህኛው ፕሌን ላይ ነው የምነሳው። ኤክስትሩድ ከት ነው ማድረግ። ስለዚህ አንድ ሰርክል አመጣና እዚህ አካባቢ ጋር እሰራለሁ ማለት ነው። ዝም ብዬ ነው የሰራሁት። ከዛን ዳይሜንሽን አመጣለሁ። ዳይሜንሽን ሳመጣ ከዚችኛዋ እስከዚችኛዋ ሴንተር ያለችው እቺ 12 ናት። 21 ነው የሚለው 12። ስለዚህ 21 ነው ስፋቷ ነው 12። ስለዚህ ይችን 21 ነው። ስለዚህ 21 ላይ ትቀመጣለች። ከዚህኛው መስመር እስከዚችኛዋ ያለው ግን ወደዚህ ያለው 21 ነው። ይሄ 21 ወደዚህ 24 ወደዚህ 21 ስለዚህ 24 ነው። ስለዚህ 24 ብለን ይችኛዋን 24 ትጠጋለች። ስለዚህ ይሄ 24 ነው፣ ወደዚህ 12 ነው። የሆሉ ስፋት ደግሞ 12 ነው፣ ዲያሜትሩ 12 ነው። ስለዚህ ይሄንን ይመስላል። አሁን ይሄን ኔክስትሩድ ስለው ኤግዚት ሳደርገው ይበስልኛል ማለት ነው። እሱ ውስጡ ያስቀምጥልኛል። ይኸው ይበሳል። ስለዚህ እዚህ ጋር በስተናል። የበሳ ነው እንዳለ ሆኖ ይሄኛውን ኮንትሮል ፕላስ ኤት አረገውና ሲመጣልኛል። እዛን አሁንም ኤክስትሩድ ከትን አክቲቭ አረገዋለሁ። እዚህ ላይ ስኬች ለማድረግ ነው። ስለዚህ በዚችኛዋ ሴንተር እንደዚህ አልፍና እዚህ ጋር መጥቼ እዚ አካባቢ አንድ 12 ኮንቨርት እናደርጋት እና ዳይሜንሽን ለመውሰድ ከዚህኛው ሴንተር እስከዚህኛው ሴንተር 50 ስለዚህ ይህን ካስቀመጥን በኋላ ልክ እንደዚህኛው እንደቀደሞ ከዚህ ወደዚህ የሚገባው ዳይሜንሽን እንወስንለታለን እንጂ ከዚህ ወደዚህ ያለውን መወሰን ስለማንችል ማለት ነው። ከዚችኛዋ ሴንተር ተነስቼ እስከዚችኛዋ ላይን ያለችውን እችኛዋን መውሰድ ይቻላል ዳይሜንሽኗን ማለት ነው። ስትሬት ስለሆነ ግን ምንም እንትን አይለንም።
ከዚህኛው ላይ እስከዚህኛው ፖይንት ያለችው 21 ነው። ከዛ ጋር ተመሳሳይ ነው ማለት ነው። ኦኬ ኦኬ ብለን ጨረስን። ስለዚህ ይህን ኔክስት ትሩድ ስለው እሱ ራሱ ቆርጦ ያወጣልኛል ማለት ነው። በዚህ አይነት መልኩ ጨረስን። ሁለቱም ቀዳዳዎች አለቁ። አሁን ይህኛውን ፊት ለፊት ላይ የምንበሳ ነው የሚቀረው። እሱን በዚህ አይነት መልኩ ባለ 20 ነው። ስለዚህ ኤክስትሩድ ከት እንለዋለን። ሴንተር እንመርጣለን። ልክ ከዚህኛው ስንለካው እዚህ ነው የሚመጣልን። እዚህ ጋ ባለ 20 ራዲ ዲያሜትር የሆነ ሰርክል ነው የምንሰራው። ስለዚህ 20 የሆነ ማለት ነው። በቃ አለቀ፣ ጨረስን። በዚህ አይነት መልኩ ሙሉ ስራችንን በእንደዚህ አይነት መልኩ መስራት መጨረስ እንችላለን። አሁን የሚቀረን እነዚህ እዚህ ጋር የምናገኛቸው ፊሌት የምናደርጋቸው ናቸው። ፊሌትን እንመርጣለን። ፊሌት ውስጥ ገብተን በኛ ከመረጥናት በኋላ እችን ላይን እነካታለሁ። እችን ላይን ነካትና ትልቅ ስለሆነ እዚህ ጋር የተቀመጠው ዳይሜንሽን ወደ 5 ቀይረዋል። 5 ናት እዚህ ጋር የተቀመጠችው ማለት ናት። ይቺ ራዴሷ 5 የሆነች ስለሆነች እዚህ ጋር 5 ካል ነው ሌሎቹን በአምስት በአምስት ሁሉም በአምስት ስለሆነ ራዲሳቸው በዚ አይነት መልኩ ፊሌት እናደርጋለን። ይሄኛው መስመር፣ ይሄኛው መስመር፣ ይሄኛው መስመር። ስለዚህ እነዚህ ፊሌት የሚደረጉ ናቸው። በዚህ አይነት መልኩ ይሄውና ማለት ነው ድሮይንጋችን አለቀ። ስለዚህ ኮንትሮል ፕላስ 7 ስንል ይሄ ነው የሚመጣልን ማለት ነው። ስለዚህ ጥያቄዎች ካሉ ሀሳብ አስተያየቶችም ካሉ እቀበላለሁኝ። እነዚህን ድሮይንጎች በአንድ ላይ እንዴት መስራት እንደምንችል ያየ